የፕሬስ ነጻነት ቀን በኢትዮጵያ ለ7ኛ ጊዜ ትናንት ተከብሮ አለ። ቀኑ የሚዲያ ብዝሃነትን ያከበረች ሀገር ኢትዮጵያ በሚል መሪ ቃል ነው የተከበረው። ይህንን አስመልክቶ የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት የመረጃና የመሰረታዊ ነጻነቶች ተደራሽነት በሚል ርዕስ የፓናል ውይይት አካሂዷል። በዚህም የሚዲያ ነጻነትን ለማረጋገጥ የዘርፉ ተዋናዮች ነጻነታቸውን የሚጋፉ አሰራሮችንና በግልና የቡድን አጀንዳን ለመጫን የሚሞክሩ አካላትን በመታገል ሊሰሩ ይገባል ተብሏል። የመንግስት ኮሙኒኬሽን ጉዳይ ጽፈት ቤት ሚኒስትር ዴታ ወይዘሮ ፍሬህይወት አያሌው የፕሬስ ነጻነትና እድገት ለሀገሪቱ መሰረታዊ የልማትና ሰላም መሳሪያ ከመሆን ባለፈ ብዝሃነትን ያለመቀበል ችግርን የሚያርም ነው ብለዋል። ኢትዮጵያ ዲሞክራሲ የተገነባባት ያለች ሀገር እንደመሆኗ ሐሳብን የመግለጽ መብት ለፕሬስ ነጻነትና እድገት ወሳኝ ነው ሲሉም ተናግረዋል። በኢትዮጵያ የፕሬስ መብትን ለማረጋገጥ መስዋዕትነት ተከፍሏል ያሉት ሚኒስትር ዴታ የዲሞክራሲ ስርዓትን ለመገንባትም ከፍተኛ ስራ እየተከናወነ መሆኑን በመግለጽ ይህም ለሀገሪቱ እድገት ወሳኝ ነው ብለዋል። የሀገሪቷ ሚዲያ ነጻነቱን የሚጋፋ የመንግስት አሰራሮችን በመታገል በሀገር ውስጥም ይሁን በውጪ የግልና የቡድን አጀንዳን ከሚጭኑበት ኃይሎች ራሱን መከላከል እንደሚገባ አሳስበዋል። በዚህ ሂደትም መንግስት ማንኛውንም አይነት ድጋፍ እንደሚያደርግ አስታውቀዋል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።